እንደምን አላችሁ የፎከስ ኦን ቲዩቶር ዩቲዩብ ቻናል ተከታታዮች፣ ዛሬ በአዲስ ቻፕተር ተገናኝተናል። ሎጂክ ቻፕተር 2 ቤዚክ ኮንሰፕት ኦፍ ሎጂክን እንመለከታለን። ቻናሉን ሰብስክራይብ ማድረግ እንዳትዘነጉ፣ ላይክ እንድታረጉ፣ መሻሻል ያለበትን ነገር ደግሞ ኮሜንት እንድታረጉ፣ ሰፖርት ማድረግ የምትፈልጉትን ነገር ሰፖርት እንድታረጉ ስል በአክብሮት ጠይቃለሁ። ዛሬ ቻፕተር 2 ፓርት 1 እንመለከታለን። እንግዲህ ቻፕተር 2 ቤዚክ ነው እንደ ቃሉ ለሎጂክ ይሄ ፍሬሽማን ኮርስ በጣም ቤዚክ የሆነ ኮንሰፕት ነው እና ኢንተረስቲንግ ነው። አንድ ላይ እንመለከታለን ማለት ነው። ቻፕተር ይህን ስንመለከት ኦብጀክቲቮች አሉት። የራሱም ቤዚክ ኮንሰፕት ኦፍ ሎጂክ ምንድን ነው የሚለውን ነገር፣ ኮምፖነንት ታይፕ ኦፍ አርጊመንት እንመለከታለን። እንዴት ነው አርጊመንትን ሪኮግናይዝ የምናደርገው፣ ሜጀር ቴክኒክ ኦፍ ሪኮግናይዚንግ አርጊመንት ምንድን ናቸው የሚሉትን ነገሮች አብረን እንመለከታለን ማለት ነው። እንግዲህ ብሬንስቶርሚንግ ኩዌሽኖች ለእናንተ እተዋለሁ። ዋትስ ሎጂክ፣ ሎጂክ ምንድን ነው የሚለውን ነገር በደንብ ዲፋይን አድርጉ ባላችሁበት ቦታ። ሲግኒፊካንስ ኦፍ ለርኒንግ ኦፍ ሎጂክ ፎር ዩ ምንድን ነው የሚሉትን ነገሮች ብሬንስቶርሚንግ ኩዌሽኖች ለእናንተ እተዋለን ማለት ነው። ሎጂክ ምንድን ነው? ሎጂክ የምንለው ነገር ሎጂክ የሚለው ቃል ግሪክ ቃል ሲሆን ሪዝን ማለት ነው። ሪዝን ወይም ደግሞ ሩል ብሎ ይገልጸዋል ማለት ነው። ምክንያት ወይም ደግሞ አንድ ህግ ማለት ነው። ይሄ ምክንያት የሚለው ነገር ምንድን ነው? ሶ ሳይንስ ዛት ኢቫሉዌት አርጊመንት። ሎጂክ የምንለው ሳይንስ ነው። አርጊመንትን ወይም ደግሞ አርጊመንት የምንለው ሴንቴንሶች ወይም ስቴትመንቶች እና ኮንክሉዥንን አንድ ላይ የያዘ ማለት ነው። ወደፊት እናየዋለን። እሱን ኢቫሉዌት የሚያደርግበት ሳይንስ ነው ማለት ነው። ሎጂክ የሚሰጡ አርጊመንቶችን ኢቫሉዌት እንዴት ነው ኢቫሉዌት የምናደርገው የሚለውን ነገር የምናይበት ነው ሎጂክ የምንለው። ሶ ዘ ስተዲ ኦፍ ሜቶድ ኤንድ ፕሪንሲፕል ኦፍ ኮሬክት ሪዝኒንግ ማለት ነው። ትክክለኛ የሆነ ምክንያትን ለማቅረብ እንዴት ነው ሜቶዱ ፕሪንሲፕሎቹ ምንድን ናቸው የሚሉትን ነገሮች እንመለከታለን። ኢቫሉዌት አርጊመንት እንዴት ነው ኢቫሉዌት የምናደርገው፣ ለፊሎሶፈሮች ደግሞ ሜጀር ቱል ነው ፕራይመሪ ቱል ነው ማለት ነው። ነገሮችን አርጊመንቶችን ኢቫሉዌት ለማድረግ ማለት ነው። ራሽናል የሆኑ ቶቶችን ኮዲፋይ ለማድረግ የሚጠቅም ነው። ሶ ኢን ሎጂክ ዊ ስተዲ ሪዝኒንግ ኢትሰልፍ። ሪዝኒንግ ወይም ደግሞ ምክንያታዊነትን ራሱን ነው የምናጠናው። ለምሳሌ ፎርም ኦፍ አርጊመንት ወይም ደግሞ የአርጊመንት ፎርም ምንድን ነው፣ ጀነራል ፕሪንሲፕሎች ምንድን ናቸው፣ ፓርቲኩላር ኤረሮች ምንድን ናቸው፣ አሎንግ ዊዝ ሜቶድ ኦፍ አርጊንግ አርጊ ስናደርግ የምንጠቀማቸው ሜቶዶች ምንድን ናቸው የሚሉትን ነገሮች በሙሉ የሚያጠና ነው ይሄ። ስተዲ ኦፍ ሪዝኒንግ ናቸው። ይሄ ሪዝኒንግ የሚያተኩርባቸው ኮር ኢሽዎች ናቸው ወይም ደግሞ ወሳኝ የሆኑ አይዲያዎች ናቸው ማለት ነው። ሶ አርጊመንት፣ ፕሪሚስ ኤንድ ኮንክሉዥን የሚሉት አዳዲስ ሀሳቦች አሉ በዚህ ስፍራ ላይ። አርጊመንት፣ ፕሪሚስ ኤንድ ኮንክሉዥን። እንግዲህ አርጊመንት ኢዝ ፕራይማሪ ፎከስ ኦፍ ሎጂክ ብለናል። አርጊመንት የምንለው ፕራይማሪ ፎከስ ወይም ደግሞ ኢሹ ነው ዋናው ጉዳዩ የሎጂክ አርጊመንት የሚለው ነው። እንግዲህ ከአሁን በኋላ ስለ አርጊመንት ብዙ ነገሮች ነው የምንመለከቱ። ስለዚህ እዚህ ጋር ሚስ አንደርስታንዲንግ ከተፈጠረ ወደፊት በደንብ ለማየት ፋላሲም ስናይ ስለዛም ዞሮ ዞሮ ስለ አርጊመንት ስለምንመለከት በጣም ከባድ ሊሆን ይችላል። ሶ አርጊመንትን እዚህ ጋር በደንብ መረዳት ያስፈልጋል ማለት ነው። ሶ አርጊመንት የስቴትመንቶች ጥርቅም ሲሆን አንድ ወይም ከአንድ በላይ የሆኑ ስቴትመንቶች አንድ ላይ ሆኖ የሚሰጡት ነው አርጊመንት የምንለው ነገር ማለት ነው። ሶ ኤቪደንስ ያላቸው ማለት ነው። ለምሳሌ ስለ አንድ ጉዳይ ማስረጃን አቅርበው የሚሰጡ ሁለት አንድና ከአንድ በላይ የሆኑ ስቴትመንቶች አንድ ላይ ሲመጡ አርጊመንት ብለን እንጠራዋለን ማለት ነው። አርጊመንት ላይ አንዱ የአንዱን ኤቪደንስ የሚከተል ነው ማለት ነው። በኤግዛምፕል እንመለከተዋለን። አንዱ አርጊመንት ወይም ደግሞ አንዱ ስቴትመንት የአንዱን ኤቪደንስ የሚጣረስ ሳይሆን ፎሎ የሚያደርግ ነው፣ ፎሎ ባክ የሚያደርግ ነው፣ የሚከተል ነው ማለት ነው። ሶ ፍሮም ዘ ዴፊኒሽን አን አርጊመንት ኢዝ ኤ ግሩፕ ኦፍ ስቴትመንት ነው። ዘ ስቴትመንት ኢዝ ዲቫይድድ ኢንቱ ፕሪሚስ ኤንድ ኮንክሉዥን። ፕሪሚስ የምንለው ወይም ደግሞ ኤቪደንስን የሚያቀርብልን ስቴትመንት እና ሁለተኛ ኮንክሉድ የሚያደርገው ኮንክሉዥን ወይም ደግሞ ምንድን ነው መፍትሄ ሀሳቡን የሚሰጥ ማለት ነው። መፍትሄ ሀሳቡ መጨረሻ ላይ የሚሰጡ ደግሞ ኮንክሉዥን ብለን እንጠራለን ማለት ነው። ሶ ስቴትመንት ዲክላሬቲቭ ሴንቴንስ ዊዝ ትሩ ቫሉ ማለት ነው።
እንግዲህ statement ምንለው ነገር declarative sentence ነው declarative የሆነ sentence ነው እና እውነት ትሮ የሆነ value ያለው ማለት ነው ትሮ የሆነ value for example argument always attempt to justify claim ማለት ነው ለምሳሌ ስለ አንድ ስለሆነ ጉዳይ የተሰጠውን ጉዳይ ያንን ነገር ምክንያታዊ ለማድረግ የሚጠር ማለት ነው ምክንያታዊ ለማድረግ የሚጠር ማለት ነው ለምሳሌ claim that the statement attempts to justify ሲ ብለን ከጠራ ነው statement that supposed ሊጀስቲፋይ ዘ ክሌም ደግሞ ፒ ወይም ደግሞ ፕሪሚስ ብለን እንጠራዋለን ማለት ነው። ክሌሙን ጀስቲፋይ ለማድረግ የሚጥረውን ፕሪሚስ ስንለው ዘን ስቴትመንቱን ክሌም የሚያደርገው ጀስቲፋይ መሆኑን ክሌም የሚያደርገው ደግሞ ኮንክሉዥን ነው ብለን የምንጠራው ማለት ነው። ዘፎ አርጊመንት ኢዝ ኦልዌይስ ኮምፖዝድ ኦፍ ፕሪሚስ ኤንድ ኮንክሉዥን ማለት ነው። ፕሪሚስ የምንለው ኤቪደንስ ላይ ወይም ደግሞ ክሌሙን ጀስቲፋይ ለማድረግ እንትን የሚጠረውን ማለት ነው ፕሪሚስ እንላለን። ጀን ጀስቲፋይ የሚያደርገውን ደግሞ ኮንክሉዥን እንለዋለን ማለት ነው። በመቀጠል የምንመለከተው ሴንቴንስ ኢዝ አ ግሩፕ ኦፍ ወርድስ ኦር ፍሬዝስ ዛት ኢነብልስ አስ ቱ ኤክስፕሬስ አይዲያ ሚኒንግፉሊ። ይሄ በጣም ኤሌመንተሪ የሆነ ኮንሰፕት ነው። ሴንቴንስ የምንለው የቃላት ወይም ደግሞ የሀረጎች ጥርቅም ሲሆን አይዲያችንን ሀሳባችንን ትርጉም ባለው መንገድ እንድንገልጽ የሚረዳን ነው ማለት ነው። ሴንቴንስ ወይም ደግሞ አረፍተ ነገር የሚባለው ማለት ነው። ሶ ሴንቴንስ ሜይ ኦር ሜይ ኖት ሃቭ ትሩዝ ቫሊዩ። ሴንቴንስ ትሩዝ ቫሊዩ ትሩም ሊሆን ይችላል፣ እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል። ሶ ሁለቱም ሊይዝ ይችላል ማለት ነው። ሴንቴንስ ወይም ደግሞ በዚህ አርጊመንት በሚለው ኮንሰፕት ስር የምንመለከተው ሴንቴንስ ሊሆን የማይችለው የትኛው? እነዚህ አሁን የምንጠቅሳቸው ከስር ያሉት በሙሉ ሴንቴንስ ሊሆን ወይም ደግሞ ስቴትመንት ሊሆኑ አይችሉም ማለት ነው። ስቴትመንት ሊሆኑ አይችሉም። ፎር ኤግዛምፕል ውድ ዩ ክሎዝ ዘ ዊንዶ ኩዌስቸንስ ታይፕ ኦፍ ኤኒ ኩዌስቸንስ ምን ሊሆኑ አይችሉም? ስቴትመንት ሊሆኑ አይችሉም። ዊች ሚንስ ትሩ ኦር ፎልስ ቫሊዩ ወይም ደግሞ ሮንግ ቫሊዩ የላቸውም ማለት ነው። ሶ ስለሌላቸው እነዚህን ስቴትመንት ማለት አንችልም። ሁለተኛ ሌት አስ ስተዲ ቱጌዘር ፕሮፖዛልም ትሩ ኦር ፎልስ ብለን ዲሳይድ ማድረግ አንችልም። ሶ ፕሮፖዛልም ስቴትመንት ሊሆን አይችልም። ኤክስክላሜሽን ራይት ኦን፣ ይህም ኤክስክላሜሽን የሆኑ አይዲያዎች ወይም ደግሞ አይዲያዎች ወይም ሀሳቦች ምን ሊሆኑ አይችሉ? ሴንቴንስ ወይም ስቴትመንት ሊሆን አይችሉ። አይ ሰጀስት ዛት ዩሉ ሪድ ፊሎሶፊ ቴክስት። ሰጀስሽንም የራሱ የሆነ ትሩዝ ቫሊዩ ስለሌለው ስቴትመንት ሊሆን አይችልም። ጊቭ ሚ ዩር አይዲ ካርድ ናው ኮማንድም ስቴትመንት ሊሆን አይችልም። ስለዚህ እነዚህ አምስት ኮንሰፕቶች በደንብ መያዝ ያስፈልጋል። ኢሹዎች አምስቱ ስቴትመንት ሊሆኑ አይችሉም። ምክንያቱ ምንድን ነው ከተባለ ትሩዝ ቫሊዩ ስለሌላቸው ማለት ነው። ትሩ ኦር ፎልስ ማለት ስለማይቻል እነዚህ ጉዳዮች ስቴትመንት ሊሆኑ አይችሉም ማለት ነው። በመቀጠል ለምሳሌ ኤግዛምፕል እንመልከት። ስቴትመንት ሊሆኑ የሚችሉት ወይም ደግሞ ስለ አርጊመንት ፎር ኤግዛምፕል ኦል ኢትዮጵያንስ አር አፍሪካንስ ኦል ኢትዮጵያንስ አር አፍሪካንስ ሶ ጽዮናዊት ኢዝ አን ኢትዮጵያን ጽዮናዊት ኢዝ አን ኢትዮጵያን ሶ ዜርፎር ጽዮናዊት ኢዝ አን አፍሪካን። ተመልከቱ ኦል ኢትዮጵያንስ አር አፍሪካንስ ትሩ፣ ጽዮናዊት ኢዝ አን ኢትዮጵያን ትሩ፣ ሶ ጽዮናዊት ኢዝ አን አፍሪካን ትሩ ማለት ሶ ይሄ የራሱ የሆነ ትሩ ቫሊዩ ወይም ትሩ ፎልስ ቫሊዩ ያለው ነው። ሌላ ሰም አፍሪካንስ አር ብላክ፣ ዘላለሚስ አፍሪካን፣ ዘላለሚስ ብላክ የመሳሰሉት አንድ አርጊመንት የሚጠቀሱ ናቸው። እነዚህ ከላይ የምንመለከታቸው ሁለቱ የምናያቸው ፕሪሚሶች ሲሆኑ ይሄ ዴርፎር ብሎ የሚቀጥለው ስቴትመንት ደግሞ ኮንክሉዥን ነው ማለት ነው። ኮንክሉዥን ነው። ሶ አርጊመንት የምንለው ፕሪሚሶችን የያዘ ዋን ኦር ሞር ማለት ነው። ከአንድ በላይ የሆነ ፕሪሚሶችን ሁለት ወይም ከሁለት በላይ የሚሆኑ ፕሪሚሶችን የያዘ እና ኮንክሉዥኑ አንድ ላይ ጠቅልሎ የያዘ አርጊመንት ብለን እንጠራዋለን ማለት ነው። አርጊመንት ብለን እንጠራዋለን። እነዚህን ኤግዛምፕሎች መመልከት ትችላላችሁ። በመቀጠል አይደንቲፋይንግ ኮንክሉዥን ኤንድ ፕሪሚስ እንግዲህ እንዴት ነው አይደንቲፋይ የምናደርገው? እንግዲህ እንደዚህ አሁን እንዳየነው ኤግዛምፕሎች ላይ ላይመጣ ይችላል፣ በስቴትመንት ውስጥ ሊመጣ ይችላል። ስለዚህ እነዚህን ጊዜ እንዴት ነው ኮንክሉዥን እና ፕሪሚስን አይደንቲፋይ የምናደርገው የሚለውን ነገር ስንመለከት ሎጂክ ኤቫሉዌት ኤንድ አናላይዝስ አርጊመንት አርጊመንትን ኤቫሉዌት አናላይዝ የሚያደርግበት ጥናት ሲሆን ሶ ኢምፖርታንት ታስክ ኢን አናላይዚንግ አርጊመንት ኢስ ቱ ዲስቲንግሽ ፕሪሚሲንግ ኤንድ ኮንክሉዥን ሶ አርጊመንትን እና ፕሪሚስን አርጊመንትን አናላይዝ ማድረግ ማለት ነው።
ፕሪሚስን እና ኮንክሉዥንን ለይቶ ማውጣት ማለት ነው። ለይቶ ማውጣት ነው። ሶ ሁለት አይነት ክራይቴሪያዎች አሉ። እነዚህም በደንብ እንመለከታለን። አንደኛ ሉኪንግ አት ዘ ኢንዲኬተር ወርድ የሚባሉ አሉ፣ የምናውቃቸው በእንግሊዝኛ። እነዛ ኢንዲኬተር ወርዶች በደንብ ማወቅ ያስፈልጋል። ፎር ኤግዛምፕል ፕሪሚስ ኢንዲኬተር ወርዶች ምንድን ናቸው? ፕሪሚሱን የሚያሳዩ ሲንስ፣ ቢኮዝ፣ አስ ኢንዲኬትድ ባይ፣ ሜይ ቢ፣ ኢንፈርድ ፍሮም፣ ኦዊንግ ቱ፣ ኢዝ አስ ማች አስ፣ ኢዝ ዛት፣ ፎር ዘ ሪዝን ዛት፣ ጊቨን ዛት፣ ሲንግ ዛት፣ አስ፣ ፎር የመሳሰሉት ቃላቶች ፕሪሚስ ኢንዲኬተር ወርዶች ናቸው ማለት ነው። ኮንክሉዥን ኢንዲኬተር ወርድስ የምንላቸው ደግሞ ዜርፎር፣ ሂንስ፣ ሶ፣ ዌርፎር፣ አኮርዲንግሊ፣ ዌንስ፣ ኢት ፎሎውስ ዛት፣ ኢት መስት ቢ ዛት፣ ዘስ፣ አስ ኤ ሪዛልት፣ ዊ ሜይ ኢንፈር፣ ኮንሲኩዌንትሊ የመሳሰሉ ቃላቶች ደግሞ ኮንክሉዥንን ወይም ደግሞ ለዛ ለቀረበው በኤቪደንስ ለቀረበው ፕሪሚስ ኮንክሉድ አድርጎ የሚሰጥን አይዲያ የሚገልጹ ናቸው ማለት ነው። ሶ በጣም እነዚህ ቃላቶች ላይ ፎከስ ማድረግ ያስፈልጋል። ኤግዛሞች ላይ ብዙ ጊዜ ይመጣሉ ማለት ነው። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ፕሪሚስ ኢንዲኬተር ወርድስ ብሎ ይመጣል። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኢንዲኬተር ወርድስ ብሎ ይመጣል። ሶ እነዚህን በደንብ ማወቅ ያስፈልጋል ማለት ነው። በመቀጠል የምናየው እስቲ ኤግዛምፕሎችን እንመልከት። ለምሳሌ ውመንስ አር ማማልስ ዘነበች ሴ ውመን ዴርፎር ዘነበች ሴ ማማል ሶ ዴርፎር የሚለው ቃል እዚህ ጋር ገብቷል። ያው ስለ ፕሪሚስ ኢንዲኬተር እና ኢንዲኬተር ወርዶችን ነው የምንመለከተው። ሶ ዴርፎር የሚለው ቃል በኋላ ያለው እንዳለ ምንድን ነው? ኮንክሉዥን ነው ማለት ነው። ዩ ሹድ አቮይድ ኤኒ ፎርም ኦፍ ቺቲንግ ኦን ኤግዛም ቢኮዝ ቺቲንግ ኦን ኤግዛም ኢዝ ፐኒሸብል ባይ ዘ ቴኔት ሌጅስሌሽን ኦፍ ዘ ዩኒቨርሲቲ ተመልከቱ። ቢኮዝ ቺቲንግ ኦን ኤግዛም ኢዝ ፐኒሸብል ባይ ዘ ሴኔት ሌጅስሌሽን ኦፍ ዘ ዩኒቨርሲቲ ሶ ዋት you should avoid any form of cheating on exam የሚለው conclusion ሲሆን ከዛ በፊት ከዛ በኋላ ያለው ደግሞ premise ነው። premise ነው ማለት ነው። so እነዚህ መሳሰሉትን ጥያቄዎች ለእናንተ ታወጣዋለሁ። ቀጣዮቹን በደንብ እንድትመለከቷቸውን መለየት እንድትችሉ ማለት ነው። ሁለተኛ የምንለይበት ወይም ደግሞ distinguish የምናደርግበት premise ከconclusion ሜቶዱ inferential claim ነው። inferential claim It refers to the reasoning process expressed by the argument which exists between the premise and the conclusion of argument. እንግዲህ በኮንክሉዥኑና በምክንያቱና በውጤቱ ወይም በኮንክሉዥን መካከል ያለውን የምክንያታዊ ትስስር ሪፈር የሚያደርገው ኢንፈረንሻል ክሌም ብለን እንጠራዋለን ማለት ነው። ምክንያታዊ የሆነ መያያዞች አሉት፣ ያ ኢንፈረንሻል ክሌም ይባላል። እንዴት ነው ያንን የምናውቀው? አንደኛ which statement is claimed to follow from others እንግዲህ አንደኛው ስቴትመንት አንደኛው ምን ያደርጋል ብለናል? ፎሎ ባክ የሚያደርግ ነው፣ የሚከተል ነው። ሁለቱም የሚጣረሱ መሆን የለባቸውም ብለናል። ስለዚህ የትኛው ነው ፎሎ የሚያደርገው? አንድ ሁለተኛ what is the arguer trying to arrive at ወይም ፕሩፍ ለማድረግ የሚጠራው አርጊየሩ ፕሩፍ ለማድረግ የሚጠራው ነገር ምንድን ነው ለማሳየት ወይም ደግሞ እውነት ነው እውነት አይደለም ብሎ ለመግለጽ የሚፈልገው ጉዳይ የትኛው ነው? እሱን በደንብ ለማወቅ መጣር። ሁለተኛ ሶስተኛ ዋት ኢዝ ዘ ሜን ፖይንት ኦፍ ዘ ፓሴጅ የፓሴጁ ዋና አንኳር የሆነ አይዲያ ወይም ደግሞ ሀሳብ ምንድን ነው የሚሉትን ነገሮች በደንብ ማወቅ ያስፈልጋል ማለት ነው። እስቲ የተወሰኑ ጥያቄዎችን እንመልከት። ለምሳሌ አወር ካንትሪ ሹድ ኢንክሪዝ ዘ ኳሊቲ ኤንድ ኳንቲቲ ኦፍ ኢትስ ሚሊተሪ full stop ethnic conflicts are recently intensified border conflicts are escalating international terrorist activities are increasing so which one of the statement is premise and conclusion የሚለውን ነገር ስንመለከት for example ተመልከቱ ethnic conflicts are recently intensified ethnic conflicts ወይም ደግሞ ብሔር መሰረት ያደረገ ኮንፍሊክት እየጨመረ ነው። አንድ ሪዝን ነው፣ ኤቪደንስ ላይ ቤዝድ ያደረገ ሪዝን ነው። ፕሪሚስ ቱ ቦርደር ኮንፍሊክት አር ኤስካሌቲንግ ድንበር ላይ ቤዝድ ያደረገ ግጭት እየጨመረ ነው። ሶስተኛ ኢንተርናሽናል ቴሮሪስት አክቲቪቲስ አር ኢንክሪዚንግ ዓለም አቀፋዊ የሆነ አሸባሪነት ጥቃቶች ምን እያደረጉ ነው? እየጨመሩ ነው። ሶ ኮንክሉዥኑ ምንድን ነው? ካንትሪ ምን ማድረግ አለበት? ኳንቲቲ ኦፍ ሚሊታሪ ምን ማድረግ አለበት? ኳሊቲ እና ኳንቲቲውን ኢንክሪዝ ማድረግ አለበት። ይህ ኮንክሉዥን ኦፍ ዘ ጊቨን አርጊመንት ማለት ነው። ሶ አርጊየሩ ፕሮቭ ሊያደርገው የፈለገው ጉዳይ ይሄ ነው ማለት ነው።
ካንትሪው ኢንክሪዝ ማድረግ አለበት ኳሊቲው እና ኳንቲቲ ኦፍ ሚሊተሪ ማለት ነው። ሶ ይሄ ኮንክሉዥን ሲሆን then the rest of the statements are premise ናቸው። ይሄንን ኮንክሉዥን ሰፖርት የሚያደርጉ ናቸው ማለት ነው። ስለዚህ መጀመሪያ ላይ ስለመጣ አይደለም ኮንክሉዥን መጨረሻ ላይ ስለመጣ አይደለም። ፓሴጅ ፎርም ቅድም እንዳየ ነው እንደዚህኛው ፓርት ሲመጣ አንዱ ከአንዱ እንዳልኳችሁ ኢንፈረንሻል ክሌሙን ወይም ኢንፈረንሻል ሪሌሽንሽፑን ወይም ደግሞ ሪዝኒንግ ሪሌሽንሽፑን ተመልክተን ነው ለጥያቄዎች መልስ የምንሰጠው። ቀጣዮቹን ጥያቄዎች እናንተ ሞር ተሰሯቸው ይሁን መልሱን እዚህ ጋር ማግኘት ትችላላችሁ ማለት ነው። ሁለተኛው ጥያቄ እዚህ ጋር ነው። የሶስተኛው ጥያቄን ደግሞ እዚህ ጋር ማግኘት ትችላላችሁ ማለት ነው። ዘን እንዴት ነው አርጊመንትን ሪኮግናይዝ የምናደርገው? እንግዲህ ሁሉ ስቴትመንት አርጊመንት አይደለም ይሄ እርግጥ ነው። ሁሉም አርጊመንት ነው ማለት አይቻልም። ሁሉም ስቴትመንት ሶ እንዴት ነው አርጊመንትን ከነን አርጊመንት የምንለይ? አርጊመንት የሆነውን ከን አርጊመንት ካልሆነ የምንለየው አንደኛ ኢንዲኬተር ወርድ መገለጻቸው ናቸው። እንዳልኳችሁ ቅድም ፕሪሚስ ኢንዲኬተር ወርድ እና ኮንክሉዥን ኢንዲኬተር ወርዶችን ተመልክተናል። እነዛን መኖርና አለመኖራቸውን ቼክ ማድረግ። ሁለተኛ ኢንፈረንሻል ክሌም በስቴትመንቱ መካከል መኖሩ፣ እንግዲህ ሪዝኒንግ ፕሮሰስ ቅድም እንዳልኳችሁ ምክንያት የሆነ ትስስር እንዳላቸው አንዱ ከአንዱ ጋር በኤቪደንስ እንደተያያዙ እንደተሳሰሩ ማየት በሪዝን እንደተሳሰሩ ማየት አስፈላጊ ነው። ሶስተኛ ታይፒካል የሆኑ ነን አርጊመንታቲቭ ፓሴጆችን ማወቅ ያስፈልጋል። አርጊመንታቲቭ ያልሆኑ ፓሴጆችን ታይፒካል የሆኑ ፓሴጆችን ማወቅ ያስፈልጋል ማለት ነው። ለምሳሌ ኢንዲኬተር ወርድን እንመልከት። አሁን ይህን ሁለት ኤግዛምፕሎች እንመልከት። ለምሳሌ ሲንስ ኤዲሰን ኢንቨንትድ ዘ ፎኖግራፍ ዴር ሃቭ ቢን ሜኒ ቴክኖሎጂካል ዴቨሎፕመንት ዴር የሚለው ምን ነው ኢንዲኬት የሚያደርገው? ፕሪሚስ ኢንዲኬተር ወርድ ነው አይደል? ፕሪሚስ ኢንዲኬተር ወርድ ነው ማለት ነው። ሶ ሲንስ ፕሪሚስ ኢንዲኬተር ወርድ ነው ሲንስ ሶሪ ከዜር ብሎ የሚቀጥለው ያለው ስቴትመንት ደግሞ ኮንክሉዥን ኢንዲኬተር ወርድ ነው ማለት ነው። ዘ ሴም ስቴትመንት ግን እዚህ ጋር ሰም ኤክስቼንጆች አሉ። ሲንስ ኤዲሰን ኢንቨንትድ ዘ ፎኖግራፍ ሂ ዲዘርቭስ ክሬዲት ፎር ኤ ሜጀር ቴክኖሎጂካል ዴቨሎፕመንት። ተመልከቱ፣ እዚህ ጋር ሌላ አይዲያ መጣ ማለት ሶ ይሄ ምን አርጊ ሁለተኛ ላይ የምንመለከተው ስቴትመንት ምን አይደለም ነን አርጊመንታቲቭ ፓሴጅ ነው ማለት ነው። ዘ ፈርስት ዋን ኢዝ አርጊመንታቲቭ ፓሴጅ ነው። ሶ እንደዚህ አይነት የመሳሰሉት ነገሮችን መለየት ያስፈልጋል ማለት ነው። ሌላ ኢንፈረንሻል ክሌም ነው። ቅድም እንዳየ ነው ሪዝኒንግ ሪሌሽንሽፓቸውን ማየት ነው። የፓሳጅ ኮንቴን አን አርጊመንት ኢፍ ኢት ፕሮፖርትስ ቱ ፕሩቭ ሰምቲንግ ኢፍ ደዝ ኖት ዱ ሶ ኢት ደዝ ኖት ኮንቴን አን አርጊመንት። አንድን ነገር ፕሩቭ ለማድረግ የሚጥር ከሆነ ነው አርጊመንታቲቭ ፓሴጅ ሊሆን የሚችለው ማለት ነው። ዊች ሚንስ አርጊመንት የሚለው ነገር ፕሩቭ ተደርጎ ትሩ ኦር ፎልስ ወይም ደግሞ ቫሊው ሊሰጥ የሚችል መሆን መቻል አለበት። አለበለዚያ አርጊመንት ማለት ስለማይቻል ማለት ነው። So any passage is labeled as an argument if and only if it fulfills the following two conditions. ማለት ነው። አንደኛ at least one of the statement must claim to provide reason or evidence ማለት ነው። አንደኛው statement ምክንያትም ለማቅረብ የሚጥር መሆን መቻል አለበት ወይም ደግሞ evidence ደግሞ ወይ ደግሞ መረጃን ለማቅረብ የሚጥር መቻል አለበት። ሁለተኛ there must be claim that something is followed from the evidence ማለት ነው። አንዱ ከአንዱ ጋር ሪሌሽንሽፕ ያለው ሁለተኛ ኤቪደንሱ ተከትሎ የሚመጣ ሌላ ክሌም መኖር መቻል አለበት ወይም ደግሞ ኮንክሉዥን ሊኖር ያስፈልጋል ማለት ነው እነዚህ ሁለት ነገሮች ኢንፈረንሻል ክሌም ወይም ደግሞ ሪዝኒንግ ሪሌሽንሽፑን የሚገልጹ ናቸው ማለት ነው። እነዚህ ሁለት ጥያቄዎች ለዲስከሽን ተውላችኋለሁ ማለት ነው። በመቀጠል የምንመለከተው ነን አርጊመንታቲቭ ፓሴጅ ምን አይነት ፓሴጆች ናቸው? አንደኛ ዋርኒንግ የሆኑ ፓሴጆች ነን አርጊመንታቲቭ ፓሴጆች ናቸው። ለምሳሌ ስለሆነ ነገር ዋርኒንግ የሚገልጹ ፓሴጆች ነን አርጊመንታቲቭ ፓሴጆች ናቸው። ስለ ፒስ ኦፍ አድቫይስ አድቫይዝ የሚሰጥም ነን አርጊመንታቲቭ ፓሴጅ ነው። ቢሊፍ ኦር ኦፒኒየንም ነን አርጊመንታቲቭ ፓሴጅ ነው። ሪፖርት ኢንፎርሜሽን ወይም ኢቨንትን የሚገልጽ ነን አርጉመንታቲቭ ፓሴጅ ነው። ኤክስፖዚተሪ ፓሴጅ ስለ አንድ ነገር የሚገልጽ ቶፒክ ወይም ሰብቶፒክ ላይ ቤዝዶ ነው ኤክስፕሌን የሚያደርግ
ፓሴጅን ለን አርጉመንታቲቭ ፓሴጅ ነው። ኢሉስትሬሽን ስለሆነ ጉዳይ ክላሪፋይ የሚያደርግ ነገርም ለን አርጉመንታቲቭ ፓሴጅ ነው። ኤክስፕላኔሽን ለምሳሌ ስለሆነ ነገር ኤክስፕሌን የሚያደርግ ነገርም ለን አርጉመንታቲቭ ፓሴጅ ነው። ኮንዲሽናል ስቴትመንቶች ለምሳሌ ኤክስፕሬስ ኮዝ ኤንድ ኢፌክት ኦፍ ኢቨንትም ለን አርጉመንታቲቭ ፓሴጆች ናቸው ማለት ነው። እነዚህ በደንብ ማወቅ ያስፈልጋል። ሌላ ለምሳሌ ኤክስፕላኔሽን ኤንድ አርጊመንት፣ ለምሳሌ ኤክስፕላኔሽን እና አርጊመንት መካከል ያለውን ነገር እንመልከት። ለምሳሌ በኤክስፕላኔሽን ቅድም እንዳለው ለን አርጊመንታቲቭ ፓሴጅ ነው፣ ግን ኤክስፕላኔሽን አርጊመንታቲቭ ፓሴጅ ሊሆንባቸው የሚችልባቸው ሁኔታዎች አሉ። እንዴት? ስቴትመንቱ ላይ ቤስድ ሆነን ማለት ነው። ፎር ኤግዛምፕል ኤክስፕላኔሽን ላይ ኤክስፕላናንስ እና ኤክስፕላንድም የሚባሉ ሁለት ኮምፖነንቶች አሉ። ኤክስፕላናንስ የምንለው ኮምፖነንት የሆነ ኢቬንትን ወይም ደግሞ የሆነ ጉዳይ የሆነ ኢሹን እዛ ላይ የተጋረጠውን ወይም ደግሞ ያለውን ሰው ልጅ ዊች ሚንስ ልንረዳው ያልቻልነውን ነገር ብርሃን የሚያበራበት ወይም ደግሞ ገልጦ የሚያሳየን ነው ኤክስፕላናንስ። ኤክስፕላን የምንለው ደግሞ ኢቬንት ኢን ኩዌሽን ኢዝ ዩዥዋሊ አክሰፕትድ አስ ፋክት ማለት ነው። ያ ነገር ደግሞ እንደ ፋክት የምንቀበለው ነገር እውነት የምንቀበለው ነገር ምን ይባላል? ኤክስፕላንደም ይባላል ማለት ነው። ኤክስፕላንደም ይባላል። ኤግዛምፕል እኒ ካውስ ዳይጀስት ግራስ ዋይል ሂማንስ ካንኖት። ተመልከቱ፣ ካውስ ዳይጀስት ግራስ ዋይል ሂማንስ ካንኖት ካንኖት ቢኮዝ ዜር ዳይጀስቲቭ ሲስተም ኮንቴንስ ኢንዛይም ኖት ፋውንድ ኢን ሂማንስ ማለት ነው። ተመልከቱ አሁን ካውስ ዳይጀስት ግራስ ዋይል ሂማንስ ካንኖት የሚለው ኤክስፕላናንስ ነው። ኤክስፕላናንስ ማለት ነው ያ ነገር ፕሩቭ የመደረግ ፕሮባብሊቲ አለው ማለት ነው። ገብቷችኋል? እንዴት ነው ሰው ልጅ ሊበላ የማይችለውን ነገር እንስሳት ሊበሉት ይቻሉት? ፕሩቭ የመደረግ አቅም አለ። ያ ፕሩቭ ተደርጎ የመጣው ነገር ኮንክሉዥን ነው ማለት ነው። ኮንክሉዥን ነው ማለት ነው። ኤክስፕላኔሽን የምንለው ወይም ኤክስፕላንደም የምንለው ደግሞ ፕሩፍ ተደርጎ ዳይጀስቲቭ ሲስተም ኮንቴንስ ኢንዛይም ኖት ፋውንድ ኢን ሂውማንስ። ምክንያቱም ምንድን ነው ፋክቱ? ሰው ልጅ የሌለው ዳይጀስቲቭ ሲስተም ወይም ደግሞ ኢንዛይም ምን አለው? አኒማሎች አላቸው ማለት ነው። ሶ ዛት ኢዝ ኤክስፕላንደም ማለት ነው። ኦልሬዲ ፕሩቭድ ሆኗል። አሰፕትድ ፋክት ነው። አሰፕትድ ፋክት ነው። ሶ አሰፕትድ የሆነ ፋክት ለምሳሌ ከኤክስፕላናን ወደ ኤክስፕላንደም ሲመጣ ምን ተብሎ ይጠራል? ኤክስፕላኔሽን ብለን እንጠራዋለን። ኤክስፕላናንስ ዊች ሚንስ ምን ማለት ነው? ይህንን የምናየው ነገር ካውስ ዳይጀስት ግራስ ዋይል ሂውማን ካንኖት ቢኮዝ ዘ ዳይጀስቲቭ ሲስተም ኮንቴንስ ኢንዛይም ኖት ፋውንድ ኢን ሂውማንስ። ኤክስፕላናንስ የምንለው ካው ዳይጀስት ግራስ ዋይል ሂውማን ካንኖት የሚለው ሲሆን ኤክስፕላንደም የምንለው ዳይጀስቲቭ ሲስተም ኮንቴንስ ኢንዛይም ኖት ፋውንድ ኢን ሂውማንስ ነው። ሶ ይሄ ኤክስፕላኔሽን ነው። ፕሩፍ መደረግ ከሚያስፈልገው ወደ ፕሩፍ ወደ ሆነው መጣ፣ ኤክስፕሌን ተደረገ ማለት ነው። ኤክስፕላኔሽን ነው ይሄ። ነን አርጊመንታቲቭ ፓሴጅ ነው። በት አርጊመንት ሊሆን የሚችልበት ኢሹ ደግሞ ከኤክስፕላንደም ወደ ኤክስፕላናንስ ሲመጣ ማለት ነው። ዊች ሚንስ አሰፕትድ ፋክት አለ፣ ዳይጀስቲቭ ሲስተም ኮንቴይን ኢንዛይም ኖት ፋውንድ ኢን ሂውማንስ ዋይል ክሌም ኖት ቱ ፕሩቭ። ይሄ ደግሞ ወደ ኮንክሉዥኑ የሚያመጣ ከሆነ ወደ ኮንክሉዥን ሶ ናው ምን አልችልም፣ ሂውማንስ ካንኖት ኢት ግራስ ማለት ነው። ይሄ ኮንክሉዥን ነው ማለት ነው። አይ ቲንክ ግልጽ የሆነ ይመስለኛል። መጀመሪያ ፋክቱ ተቀመጠ። ሶ ምን አላለ? ሰው ልጅ መብላት አይችልም፣ አኒማሎች መብላት የሚችሉትን መብላት አይችልም። ይሄ ኮንክሉዥን ነው ማለት ነው። ኮንክሉዥኑ ነው። ይሄ አርጊመንት መሆን ይችላል ማለት ነው። ሶ በኤክስፕላኔሽን እና በአርጊመንት መካከል ያለው ሪሌሽንሽፕ ይሄ ነው ማለት ነው። ሌላ ኮንዲሽናል ስቴትመንት እና አርጊመንት፣ እንግዲህ እንደነገርኳችሁ ኮንዲሽናል ስቴትመንትም ሊሆን የሚችልበትና ሊሆን የማይችልበት የራሱ የሆነ ሚንሶች አሉት ማለት ነው። አይሆንም ብለን ቅድም ጠቅሰናል። እዚህ ጋር ሊሆን የሚችልበት ኢሹዎች አሉት የራሱ። ኮንዲሽናል ስቴትመንት እንደምናውቀው በእንግሊዝኛ ትምህርታችን ላይ ኢፍ ኤንድ ዘን ስቴትመንቶች ያሉት ነው።
ኢፌንዘን ስቴትመንቶች ነው ያሉት ነው። ሶ ቱ ኮምፖነንቶች አሉት፣ አንቲሴደንት እና ኮንሲኩዌንት። ኮንሲኩዌንት ማለት ነው አንቲሴደንት እና ኮንሲኩዌንቶችን በውስጡ የያዘ ነው። ሶ ኢፍ አንቲሴደንት ዘን ኮንሲኩዌንት ሊሆን ይችላል፣ ወይ ደግሞ ኮንሲኩዌንት ኢፍ አንቲሴደንት የሚሆን ፎርማት ሊይዙ ይችላሉ ማለት ነው። ሶ በኮንዲሽናል ስቴትመንት እና በአርጊመንት መካከል ያለው ሪሌሽንሽፕ ምንድን ነው የሚለውን ነገር ስንመለከት ሲንግል ኮንዲሽናል ስቴትመንት ኢዝ ኖት አን አርጊመንት። ለምሳሌ አንድ የሆነ ኮንዲሽናል ስቴትመንት ኢፍ ዳሽ ብላ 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 ዳሽ ዘን የሚል ነገር ከሌለው ወይም ሲንግል ኮንዲሽናል ስቴትመንት ምን ሊሆን አይችልም? አርጊመንት ሊሆን አይችልም። ኮንዲሽናል ስቴትመንት ሜይ ሰርቭ አስ ኢዘር ደ ፕሪሚስ ኦር ደ ኮንክሉዥን ሊሆን ይችላል። ኮንዲሽናል ስቴትመንት እንደ ፕሪሚስም እንደ ኮንክሉዥንም ሊያገለግል ይችላል። ሶ ዘ ኢንፍሬንሻል ኮንቴንት ኦፍ ኮንዲሽናል ስቴትመንት ሜይ ቢ ሪኤክስፕሬስ ቱ ፎርም አን አርጊመንት ማለት ነው። እንግዲህ በኮንዲሽናል ስቴትመንቶች መካከል ያለ ሪሌሽንሽፕ አለ። በኢፍ ዘን በሚለው ስቴትመንት መካከል ኢፍ ሰምቲንግ ኢዝ ሃፕን ዘን ኢት ዊል ቢ ሰምቲንግ ሃፕን የሚል ሪሌሽንሽፕ አለ። ዊች ሚንስ አንዱ ከአንዱ ጋር ኢንፍሬንሻል ኮንቴንት ሪሌሽንሽፕ አላቸው። ሶ ይሄ ኤክስፕሬስ ከተደረገ አርጊመንት ሊሆን ይችላል፣ አርጊመንት ፎርም ሊያደርግ ይችላል። ፎር ኤግዛምፕል ኢፍ ዩ ስተዲ ሃርድ ዘን ዩ ዊል ስኮር ጉድ ግሬድ። ይሄ በሁለቱ ኢቨንቶች መካከል ሪሌሽንሽፕ አለ ማለት ነው፣ ኢንፍሬንሻል ሪሌሽንሽፕ አለ። ሶ ይሄ አርጊመንት ነው ማለት ነው፣ አርጊመንት ሊሆን ይችላል። ዘን ኢፍ ዩ ስተዲ ሃርድ ፎሎ ስቶፕ ካኖት ቤ አን አርጊመንት ማለት ነው፣ አን አርጊመንት ማለት ነው። ሌላ ኢንሰፊሽንት ኮንዲሽን ቢ የሚሉ እና ኤ ነሰሰሪ ኮንዲሽን ፎር ቢ የሚሉ ጉዳዮች አሉ። እዚህ ጋር እንመለከታቸዋለን። ዌንኤቨር ዘ ኦከራንስ ኦፍ ኤ ኢዝ ኒድድ ፎር ዘ ኦከራንስ ኦፍ ቢ። ለምሳሌ የኤ መፈጠር ለቢ መፈጠር ግዴታ እንዳስፈላጊነት ሲቀመጥ ኤ ሰፊሽንት ኮንዲሽን ፎር ቢ ሲሆን ኤ ሰፊሽንት ኮንዲሽን ፎር ቢ የሚል አይዲያ እንመለከታለን። ኤ ነሰሰሪ ኮንዲሽን ፎር ቢ ደግሞ ሲሆን ዌንኤቨር ቢ ካኖት ቢ ኦኮርድ ኢን ዘ አብሰንስ ኦፍ ኤ ነው ማለት ነው። ለምሳሌ ቢ ኤ ከሌለ መፈጠር የማይችል ከሆነ ኤ ነሰሰሪ ኮንዲሽን ፎር ቢ ተብሎ ይጠራል። ነሰሰሪ ኮንዲሽን ነው ማለት ነው። ሶ እዚህ ጋር ኤግዛምፕሎችን ለእናንተ ተዋለው እንድትሞክሩት ማለት ነው። ለምሳሌ ቢንግ ኤ ዶግ ኢዝ ዳሽ ኮንዲሽን ፎር ቢንግ አን አኒማል ኢት ኢዝ ኤክሰፕሽናል ኮንዲሽን ኦር ነሰሰሪ ኮንዲሽን። Being stabbed by a knife is dash condition for scare to be created for a scar to be created on your body. Necessary condition or sufficient condition in badam iwacho. Then mnayo zare type of argument no argue type of argument etosene part aiten bekatay lemejeresen mokkerallen. Type of argument sinmelket every argument involves an inferential claim እንደሚይዙ አውርተናል። ኢንፍሬንሻል ክሌም ወይም ሪዝኒንግ ሪሌሽንሽፕ አላቸው። ዲፔንዲንግ ኦን ዘ ኢንፍሬንሻል ሪሌሽንሽፕ በፕሪሚስ እና በኮንክሉዥን መካከል ባለው ዲዳክቲቭ እና ኢንዳክቲቭ አርጊመንት ብለን በሁለት እንከፍላቸዋለን። ኢንፍሬንሻል ክሌም ሪሌሽንሽፕ አማካኝነት ማለት ነው። ዲዳክቲቭ አርጊመንት የምንለው ምን አይነት አርጊመንት ነው የሚለውን ነገር ስንመለከት ኢት ኢስ ኢምፖሲብል ፎር ዘ ኮንክሉዥን ቱ ቢ ፎልስ ጊቨን ዛት ዘ ፕሪሚስ አር ትሩ ማለት ነው። እንግዲህ ኢምፖሲብል ነው፣ ኢምፖሲብል ነው። ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፎልስ ሊሆን አይችልም ማለት ነው። የተሰጠው ሪዝን ትሩ ሆኖ ውጤቱ ፎልስ ሊሆን አይችልም ማለት ነው። ስለዚህ በሁለቱ በፕሪሚስ እና ኮንክሉዥን መካከል ያለው ሪሌሽንሽፕ ኔሴሲቲ ነው ማለት ነው። ኔሴሲቲ ሪዝኒንግ ተብሎ ነው የሚጠራው ማለት ነው። ኔሴሲቲ የሆነ ሪሌሽንሽፕ ነው ያላቸው። ኤግዛምፕል እንመልከት። ኦል ፊሎሶፈርስ አር ክሪቲካል ቲንከርስ። ሶክራተስ ኢስ ኤ ፊሎሶፈር ሶ ዴርፎር ሶክራተስ ኢስ ክሪቲካል ቲንከር። So his deductive argument this one is a deductive argument ማለት ነው። deductive የሆነ argument ነው። So Socrates critical thinker ላይሆን የሚችልበት probability የለም possibility የለም። So ይሄ necessity የሆነ relationship ነው ያላቸው። example to all african footballers are black messi is an african footballer it follows that messi is a black ስለ messi ልናውቅም ላናውቅም እንችላለን። but እዚህ ጋር የተጠቀሰው argument ግን ትክክል ነው ማለት ሜሲ ብላክ ላይሆን የሚችልበት ሚንስ የለም ማለት ነው። ሚንስ የለም ማለት ነው። ስለዚህ ይሄ ዲዳክቲቭ አርጊመንት እንለዋለን። ኢንዳክቲቭ አርጊመንት የምንለው ደግሞ ኢት ኢስ ኢምፕሮባብል ፎር ዘ ኮንክሉዥን ቱ ቢ ፎልስ ጊቨን ዘ ፕሪሚስ አር ትሩ ማለት ነው። ይሄ ደግሞ ፕሮባብሊቲ ሪሌሽንሽፕ ነው ያላቸው። ፕሮባብሊቲ ማለት ነው። ይሄ ፍጹም ላይሆን ይችላል የምንልበት ሚንስ የለም። ስለዚህ ፕሮባብሊቲ ነው
ያለው በመካከላቸው ያለው ሪሌሽንሺፕ ማለት ነው። ኤግዛምፕል ስንመለከት ሞስት አፍሪካ ሊደርስ አር ብላክ፣ ማንዴላ ወዝ አን አፍሪካን ሊደር ዴርፎር ፕሮባብሊ ማንዴላ ወዝ ብላክ ማለት ነው። ሞስት ኦፍ ዘም ነው ሶ ዊች ሚንስ ምን ማለት ነው? ያልሆኑ አሉ ማለት ነው። ያልሆኑ አፍሪካ ሊደርስ አር ብላክ ያልሆኑ ሶ ማንዴላ ከነዛ መካከል ሊሆን ይችላል ማለት ነው። ሶ ይሄ ፕሮባቢሊስቲክ የሆነ ሪዝኒንግ ያለው በመካከሉ ዘን ኦልሞስት ኦል ወመንስ አር ማማስ ሃናን ኢዝ አ ወመን ሶ ሂንስ ሃናን ኢዝ አ ማማ ሶ ኦልሞስት የሚለው ቃል ፕሮባቢሊስቲክ የሆነ ሪዝኒንግ እንደሆነ ያሳያል፣ ሁሉም እንዳልሆኑ ማለት ነው። ሶ ሃናን ሜቢ ሁሉም ካልሆኑ መካከል ልትሆን ስለምትችል ይሄ ኢንዳክቲቭ አርጊመንት ብለን እንጠራዋለን ማለት ነው። እጅግ አድርጌ አመሰግናለሁ። ከዚህ የቀጠለውን ፓርት ደግሞ ቀጣይ ፓርት እንድትከታተሉ ስል በአክብሮት ጠይቃለሁ። ቴንክ ዩ።